ሰላም ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ዱሴ እግዚአብሔር ይመስገን ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ብስት ይበልልኝ። ውድ ቤተሰቦች ዛሬ ኢትዮጵያ ከመጣሁ በኋላ ተረጋግቼ ቁጭ ብዬ ከእናንተ ጋር ላውራ የመጣሁበት ቀን ነው። እስካሁን ድረስ እቤት እንግዶች ነበሩኝ፣ ምንም መረጋጋት አልቻልኩኝም እና ከዛ አንጻር ነው ሁላችሁንም እጅግ በጣም ይቅርታ ውዶች ማርያምን በውስጥም በጣም ብዙዎቻችሁ እየጻፋችሁልኝ ነበረ። በየኮሜንቱ ጥያቄዎች አላችሁ፣ እህቶች አላችሁ እና ለጥያቄዎቻችሁ ወይንም ለጥያቄያችሁ መልስ ልሰጣችሁ ዛሬ ረጋ ሰከን ብዬ ወደ ቤት መጥቻለሁ። እንግዲህ አሁን ኢትዮጵያን ያለው ሳውዲ ያለው ትሞላቀቅ ያለሽ ትጨማለቅ ያለሽ ምናምን ባሌ ጋር ሰውን ነበረ። ከአሁን በኋላ እንግዲህ አብቅቷል ማለት ነው። እውነቴን እኮ ነው። በጣም ነው የምትሞላቀቅ፣ በጣም ተጨማለቅሽ። ድሮ ኢትዮጵያ እያለሽ እንደዚህ ያለበሽ መሆን ነው የተበላሸሽ ምናምን ስትሉኝ ነበር እና ወደ ቦታ ገብቻለሁ። እንግዲህ ባሌ ጋር ሰውን እኔ በጣም ነው የምሞላቀቀው። በትንሹ ነው እናንተ የምታዩት። በጣም እኔ እንጃ አላቅም ማለት ካለኝ ፍቅርም አንጻር ካለው ነገር ይሁን አላቅም። እኔ ጋር ብቻ ያለ ስሜት አይመስለኝም። በጣም ብዙዎቻችን ባለቤታችን ጋር ስንሆን ያለ ነገር ነው ብዬ ነው የማስበው። የተረዳችሁ ብዙ ሰዎች አላችሁ፣ ያን ያህልም ያልተረዳችሁኝም አላችሁና አሁን ግን ቀጥ ለጥ ስለጥ ቀጥ ለጥ ሌላም ነበር ጨምሩልኝ እስኪ። በቃ ቀጥ ለጥ ብዬ ከአሁን በኋላ መውልቀ መሞላቀቅ የለም። ወደ ቦታ ይገብቻለሁ ማለት ነው። እውነት ለመናገር ከባድ ነው ሳውዲን ጥሎ መውጣት። ታውቃላችሁ የምወደውን ባለቤቴን የምወደውን አገር። ስለ ሳውዲ እንግዲህ ቲክቶክ ላይ አንድ ቪዲዮ ሰርቼ ነበርና አንቺ አሽቃባጭ፣ አንቺ አለቅላቂ ምናምን እያላችሁ የነበራችሁ ሰዎች ብዙ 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 ወደ 140 ሺህ ምናምን ታይቷልና ኮሜንቶች ነበሩ። ያን ያህልም ልክ እንደኔ ለሳውዲ ያላቸውን ፍቅር የሚገልጹም ሰዎች ነበሩ ኮሜንት ላይ እና እውነት ለመናገር እኔ የተሰማኝን ትክክለኛውን ነገር ነው የተናገርኩት እንጂ ለማሽቃበጥም ለማሽቋለጥም አይደለም። ሳውዲ አረቢያ የምትወደድ ሀገር ነች። ደጋግሜ ነው የምነግራችሁ። ብዙዎቻችን ሰርተን የራሳችን ነገር የያዝንባት ቤተሰቦቻችን የለወጥንባት በጣም ምርጥ ሀገር ነች እውነት ለመናገር እና ለዛም ለሳውዲ አረቢያ ያለ ፍቅር ጥልቅ እንዲሁም ለባሌ ለጓደኞች በጣም ብዙ የምወዳቸው ቤተሰቦችም አሉኝ ማለት ነው። እና ወዶችዬ እንደዛ ነው ብቻ እንዳልኳቸው የጠፋሁበት ጉዳይ እንግዳ ቤት በዝቶብኛል። አዎ የልጄም ነገር ደግሞ ናፍቆቱ እሱ ጋርም የምታሳልፉ ጊዜ አለ ከልጃችሁ ጋር ምናምን። አሁን ራሱ ቤተክርስቲያን ሄዶ ነው ይህ ቪዲዮ የምቀርጸው እንጂ ይመጣል ህማይ ምናምን እያለ በቃ ይተሻሸኛል ምናምን እና ታውቃላችሁ የልጅ ያለውን ነገር እና ከዛ አንጻር ተረጋግቼ ቪዲዮ ልሰራ ስላልቻልኩ ነው ማለት ነው። ወዶች ይህን ቪዲዮ ሁላችሁ ላይክ ሼር፣ አዲስ ለሆናችሁ ለቤቴ ደግሞ ሰብስክራይብ እያደረጋችሁ እሺ ወዶች። እና ከሳውዲ አረቢያ ወደዚህ ስመጣ የአብዛኞቻችሁ ጥያቄ ቲጂዬ ስንት ኪሎ ነው መያዝ የሚቻለው፣ ስንት ኪሎ ነው ወደ ኢትዮጵያ ይዞ መሄድ የሚቻለው የሚለው ነገር ጥያቄ አላችሁ። ካርጎ ሲወጣ ምን አይነት ነገሮች አሉ እያላችሁ የምጠይቁ እህቶች አላችሁ። እና ደግሞ ስልክ ስንት ስልክ ይዞ መግባት ይቻላል ወደ ኢትዮጵያ የሚለውን ነገርም የጠየቃችሁ ሁኔታዎች አላችሁ። የሁላችሁንም ሀሳብ በአንድ ላይ ጠቅለል አድርጌ መልሳለሁ። እንዳልኳችሁ በተደጋጋሚ ሌሎችን ጥያቄ እንዳይበዛብኝ ይህን ቪዲዮ ሁላችሁም ሼር አድርጉ፣ ላይክ አድርጉት ሰዎች ጋር እንዲደርስ እህቶች ጋር ማለት ነው። በድጋሚ ያው በውስጥም ለመመልስ ለሁላችሁም ለአንደኛችሁ ምላሽ እንዲሆን ስለሆነ ይህን ቪዲዮ እየሰራ ያለሁት። ስለዚህ እኔ ስመጣ ስለ ራሴ ነው የማወራው። ምን ያደረግኩት ሻንጣ 23 ኪሎ ሁለት ሻንጣ ይፈቀዳል። ሁለት ሻንጣ እኔ በእርግጥ 23 ነው የተባለው፣ እኔ ግን 24 ነው ያረኩባቸው ሁለቱም ላይ። እንደምታዩት እኔ አንድ ካርቶን አንድ ሻንጣ ነው ያደረግኩት። እውነት ለመናገር ካርቶን ስናደርግ ኪሎ አያነሳም፣ ለዛ ነው ካርቶን የተጠቀምኩት እኔ። ስለዚህ በካርቶን ማስጠቅለል አሳይቻቸዋለሁ ከዚህ በፊትም እዛው እያለሁ ሳስጠቀልለው አይደለ። እንደዛ አስጠቅልላችሁ አንዱን ሻንጣ ብትይዙ አንዱን ካርቶን ብታደርጉት አሪፍ ነው። ካርቶኑ ምንም ኪሎ አያነሳም። 24 ኪሎችን ጠቅጠቅ አድርጋችሁበት ማሳሸግ ነው። ማስጠቅለል ምንም ነገር ሳይሆን ነው የሚመጣው። እንደዛ እንዳይጠፋባችሁ ካርቶን ብዙ ሰው ስላለ በብዛት አብዛኛው ሰው ይጠቀማል። በእንደዛ ነው ችግር የለውም። እኔ አድርጌ አሳልፍ ጻፉበት በፓርከር በትልቁ ውስጥ ፍሬ ላይ ደግሞ ደግሞ እንደኔ ታውቃላችሁ ጨርቃበት ከስርቅ ሊመጣ ታዩታላችሁ። ጨርቃ ደግሞ ይበታለሁ ወይ ጸጭ ቻንስ ሆኖ እኔ ወደ 13 ኪሎ ነው ያረኩበት። አጋጣሚ መጀመሪያ ነበር የገባሁት ታውቃላችሁ፣ ተጉላልቼ ነበረ ታውቃላችሁ። በማግስቱ ሲሄድ ግን በአንደኛ ደረጃ ነው ወደ ውስጥ የገባሁት እና ስገባ
ገና እየከፈቱም እየጀመሩ ስለነበረ ቼክ አላረጉት። ስለዚህ ሻንጣ ይዘው ቼክ ከተደረገባችሁ ቢያንስ እንኳን 10 ከሆነ ነው እንጂ ከዛ በላይ ከሆነ ያስቀንሷቸዋል። እኔ ግን ፈጣሪ ፈቅዶልኝ እንዳልኳችሁ ስለሆነ 13 ኪሎ አሳልፌያለሁ። ሀቅ ነው የማወራው፣ ሀቅ እንደዛ ነው እዚህ የመጣሁት። ግን እንዳትጉላሉብኝ፣ ግን እናንተ በተሻላችሁ መጠን 7 በዛ ከተባለ 10 ኪሎ አርኩት ምትሱት። ስለዚህ 46 ኪሎ ተፈቀደላችሁ ወይ 48 ኪሎ ማለት 24 ያደርጋችሁ 48 በነፃ አለፈላችሁ። 10 ኪሎን ደግሞ ፕሌን ውስጥ ይዛችሁ ገባችሁ ማለት ነው። እግዚአብሔር አምላክ በሰላም ለሀገራችሁ ያብቃችሁ። ልክ እንደኔው ማለት ነው። ምን ለምንነገር ኤርፖርት ላይ ቤተሰብ ሲቀበለኝ ምናምን ክስ የሚል ነገር ነበረው። በጣም ብዙዎቻችሁ ደስ ብላችኋል። እጅግ በጣም ነው የማመሰግን። የኔ ቆንጆ የኔ ቆንጆች ሁላችሁንም ማርያምን በጣም ለእናንተ ቃል የለኝ። በጣም ነበር እኔም ደስ ያለኝ እናቴን በመምጣቷ፣ የባለቤቴ እናት መጥቶ ነበር፣ እህቶቼም ጓደኞቼም። እውነት ለመናገር ማርያምን በጣም እድለኛ ነኝ። እንደዚህ አይነት ቤተሰብ የሆነ እንደዚህ አይነት ቤተሰብ ፍቅር የሆነ ቤተሰብ ጓደኞች ስላለኝ ማርያምን በጣም እድለኛ ነኝ። እና ምን ነው ይሄን ያህል 9 ዓመት የቆየሽ አስመሰሉት። 9 ወር እኮ ነው ቆይተሽ የመጣሽው። ምንድን ነው እንደዚህ ማታበድ ያላችሁ ልጆች አላችሁ። ለምን አላችሁ አይደለም፣ አልፈርድባችሁም። የኔ ፍቅሮች ቤተሰቦች ይህንን ያደረጉበት የራሳቸው የሆነ ምክንያት አላቸው። ቤተሰቦች በእኔ ምን ያህል ደስተኛ እንደሆኑ ለማሳየትም ጉጉታቸውም ናፍቆታቸውም እንዴት ልበላችሁ። እና እናንተ ላይ አልፈርድም። እግዚአብሔር ደግሞ ፈቅዶ በሰዓቱና በጊዜው ደግሞ የሆነውን ነገር ሳሳውቃችሁ ደግሞ እናንተም ከነሱ በላይ ደግሞ እንደምትደሰቱ 100% ስለማቅ አልተቀየምኳችሁ ማለት ነው። እና ፍቅር ናቸው ቤተሰቦች እውነት ለመናገር። እና ፍቅር ከሆነ ቤተሰብ ውስጥ ደግሞ መፈጠር ወይንም መገኘት ደግሞ መታደል ነው። እና ደስተኛ ነኝ ማለት ነው። ሌላው ደግሞ ያልመለስኩላችሁ ስልክ ስንት ስልኮችን ማሳለፍ ይቻላል? እኔ ይሄን ያህል ስልክ ነው ማሳለፍ የሚቻለው የሚል ህግም አላውቅም። ይሄን ያህል ስልኮችን ማሳለፍ ይቻላል፣ ይሄን ያህል አይቻልም ልላችሁም አልችልም። ግን እኔ ይዤ የመጣሁት ስልኮች 5 ስልኮች ይዤ የመጣሁት 5 ስልኮችን ይዤ የመጣሁት ማንም የጠየቀኝ የለም። ፍተሻ ምናምን የለም፣ ስልክ ምናምን ብሎ የጠየቀኝ የለም። የተቻላችሁ መጠን ከፋፍላችሁ አድርጉ። እኔ በነገራችን ላይ 10 ኪሎ ሻንጣ 10 ኪሎ የፕሌን ውስጥ ስትገቡ ስትይዙ የዚህ ጋር ይፈቀድላቸዋል። እሺ፣ እንደዚህ የሴቶች ቦርሳ ማለት ነው። የኔ እንደዚህ የሚታዘለው ነበር ካያችሁት፣ እሱም ይፈቀድላቸዋል ማለት ትንሽ ብዙ እቃ ትይዙበትም የተወሰነ እቃ ይዝላቸዋል። እና ስልካችሁ እሱ ውስጥና የእጃችሁ የምትጎትቱበት ውስጥ ብታደርጓቸው ከፋፍላችሁ ማንም ቼክ ያደረገኝ የለም። እኔ ኤርፖርት ላይ እንደውም በፊት ይጠየቃል ምናምን ይባል ነበረ። እኔ ማንም የጠየቀ የለም። እቃ የመጣ መሽከርከሪያው ላይ ቀይን አወረድኩ ጫንኩ። ከዛ በማሽን የሚያልፍበት አለ፣ በማሽን አለፈ ወጣሁኝ ማለት ነው። ምንም ይሄን ያህል ስልክ ይዘሻል፣ ይሄን ያህል ስልክ አልያዝሽም፣ ይሄን ያህል እንደዚህ ይዘሻል፣ ማንም ያለኝ የለም ማለት ነው። ስለዚህ እኔ 5 ስልኮች አሳልፍ ያለው ማለት ነው የኔ ውዶች። ስለዚህ እኔ ጋር ያለው ነገር ይህንን ይመስላል። ለጥያቄዎቻችሁ ለሁላችሁ መልስ እንደሰጧችሁ ባለሙሉ ተስፋ ነኝ የኔ ፍቅሮች። ከአሁን በኋላ አለሁኝ፣ አልጠፋም፣ እመጣለሁኝ። እንግዶቼም ጨርሻለሁ። አንድ እንግዳ ብቻ አለኝ፣ ሁለት እንግዳ አለኝ እንጂ ያለሉ እነሱም ከኔ ጋር የሚቆዩ ናቸው። እናንተ ታያችኋላችሁ፣ አብረን ከእነሱ ጋር ጥሩ ጊዜዎች እናሳልፋ። ያው ፋዘርን አይታችሁታል። ያው በተራ ነው እኛ ቤት እማዬ ስትሄድ ፋዘር ነው የመጣው። ለምን ቤት ማንም የለም ታውቃላችሁ። ትንሽ ወንድምም ወደ ሳውዲ አረቢያ ገባ፣ እኛም እዚህ ነን። ስለዚህ ያው ቤቱ ሙሉ ሲባል አብረው መምጣት አልቻሉም ነበርና እማዬ መጣ ስትሄድ እሱ ነበር እሱ ነው የመጣው። ሌላ ጓደኛ ያለች ከጓደኛ ጋር ግን ሰሞኑ ፏ ብትል እያለን ቪዲዮች እንሰራላችኋለን። ታውቋታላችሁ፣ ግን አሁን አላሳያችሁም። ሚስጥር ነው። በጉጉት ጠብቁ ማን እንደሆነች ማለት ነው ፍቅሮች። እና ስለ ወንድሜ ደግሞ ሳውዲ አረቢያ የሄደበትን መንገድ በምን አይነት መንገድ እንደሄደም ሀገር ሂጅ ተረጋግቼ እሰራላችኋለሁ ብያችኋለሁ። ልንዶች ግን ሰራላችኋለሁ። ይሄ ነገር ግን በጣም አስቸኳይ ስለሆነ በጣም የብዙ እህቶች ጥያቄ ስለሆነብኝ ነው። የወንድሜንም በሳውዲ አረቢያ እንዴት ገባ፣ በምን አይነት መንገድ ሄደ የሚለውን ነገር ደግሞ ነግራችኋለሁ። እሺ ልንዶች፣ ጊዜ ስለምትሰጡ አብራችሁ ስለምትቆዩ እጅግ በጣም አመሰግናለሁ። ወዳችኋለሁ ቤተሰቦች፣ ደህና ሁኑ።